በአዲስ አበባ በአመት ከ ሁለት ሚሊዮን ሜትር ኪዩብ በላይ ውሃ የሚያስፈልግ ቢሆንም አሁን ላይ አጠቃላይ እየተመረተ ያለው ግን ከግማሽ ያነሰ መሆኑን የአዲስ አበባ ውሃና ፍሳሽ ባለስልጣን ማስታወቁን ነግረናችሁን ላይ ባለስልጣኑ ይህን ያለው ከደንበኞቼ ይነሳሉ ባላቸው የውሃ አቅርቦትና ስርጭት ጋር የተገናኙ ጉዳዮች ዙሪያ ጋዜጣዊ መግለጫ በሰጠበት ወቅት ነው በዚሁ ጊዜ እንደተባለውም ባለስልጣኑ በአመት ማምረት እችላለሁ ካለው ከ575 ሜትር ኪዩብ ውሃ ውስጥ በሚገጥሙት በተለያዩ ችግሮች ምክንያት እያቀረበ ያለው 544,000 ሜትር ኪዩብን ብቻ ስለመሆኑ ገልጿል። ለዚህም የመብራት መቆራረጥ በግንባታ ምክንያት የሚደርስ የመስመር መሰበር ጎርፍና በውሃ መሰረተ ልማቶች ላይ የሚያጋጥም ስርቆትን የመሳሰሉ ችግሮችን ውሃን በአቅሙ ልክ ላለማምረቱ በምክንያትነት ጠቅሷል ችግሩን ለመቅረፍ ደግሞ የተለያዩ የውሃ ፕሮጀክት ስራዎችን እየሰራው እገኛለሁ ያለው የከተማዋ ውሃና ፍሳሽ ባለስልጣን እስከዛው ውሃው ለሁሉም አካባቢዎች እንዲደርስ በፈረቃና በቦቴ በማመላለስ ለማሰራጨት ጥረት በማድረግ ላይ ገኛለ ማለቱን ሰምተናል እየተሰሩ ያሉ የውሃ ፕሮጀክቶች አሉ ይህንን በአጭር ጊዜ በዘንድሮ አመት እስከ ሰኔ ወይም በጀት ያበቃ ድረስ ወደ ሲስተም እናስገባቸው ከ55 የውሃ ጉርጓዶች በላይ ከ10 ሜትር ኪዩብ ፐርዴ ሊሰጡ የሚችሉ እስከ አመቱ መጨረሻ ድረስ ወደ ሲስተም ኢንጀክት እናደርጋለን ይሄ የውሃ ፈረቃውን በተወሰነ መልኩ ያሻሽላሉ ምክንያቱ እንዲማንዱ በጣም ሰፊ ስለሆነ በዚህ ሁለት ወር ውስጥ ወይም ክረሽ ፕሮግራም ንድፈን የሁለት ወር እቅድ እንደ ከተማ ወጥቶ እየተሰራ አለ ስምንት ዘጠኝ በረወሎችን አካባቢ አዲስ አበባ ከአዲስ አበባ ውጭ የሚሆኑት ወደ ሲስተም ኢንጀክት አርገናል ከ20 ሜትር ኪዩ ፐርዴ ከዚህ በላይ የሚሰጥ ውሃ ወደ ሲስተም አስገብተናል በተጨማሪ በበጀት ዓመቱ እስከ ሰኔ ወር ድረስ ባሉት ጊዜያቶች ከ55 የውሃ ጉድጓዶች በላይ በማዘጋጀት በቀን ከ10 ሜትር ኪዩብ በላይ ውሃን ለመስጠት የሚያስችሉ ስራዎችን እየከወነ እንደሆነ ተነግሯል